ትልቅ የሚያምርና ቅርጽርጽ ያለ እጅ ካለ የትኛውንም አይነት ስታይል ወይም ደግሞ የትኛውንም አይነት አለባበስ ብትከተል ሁሌም አይን ውስጥ የሚገባ ሳቢና ማራኪ ገጽታን ያላብሳል። እጅ ትልቅና ማራኪ እንዲሆን ደግሞ ግዴታ ጂም ውስጥ መሄድ ላያስፈልግህ ይችላል ወይም ደግሞ ሁልጊዜ ከባድ ብረቶችን ወይም ከባድ ክብደቶችን ማንሳት ግዴታ ላይሆንብህ ይችላል። እጅን የሚሰሩ የተለያዩ ጡንቻዎችን በአግባቡ ማሰራት ብቻ በቂ ሊሆን ይችላል። ከእጃችን 2/3 የሚሆነው ጡንቻችን ደግሞ ትራይሴፕስ ነው። በመሆኑ ትራይሴፕስን ማሰራት እጅን በከፍተኛ ሁኔታ እንዲጨምር ከማድረግ ባለፈ ይሄ የትራይሴፕስ ጡንቻ የሚቆማተረው እጅን በዘረጋህበት ወቅት በመሆኑ እጅግ በጣም ማራኪ የሆነ ገጽታን ያላብሳል። ምክንያቱም ባይሴፕስ ትልቅ ቢሆን ባይሴፕስ እንዲታይ ከፈለግ እጅን ወደ ላይ ማጠፍ ግድ ይላል። ነገር ግን ትራይሴፕስን ለማሳየት እጅን ሳታጠፍ ዘርግተህ መሄድ ብቻ በቂ ነው። ስለዚህም እንግዲህ በዛሬ ቪዲዮአችን ይሄንን 2/3 የእጃችንን ጡንቻ ክፍል የሚይዘውን ያለምንም መሳሪያ እንዴት አድርገን ማዳበር እንደምንችል የማሳያችሁ ይሆናል። ወደ ቪዲዮአችን ከመሄዳችን በፊት የዛሬውን የስም ቻሌንጅ እሰጣችኋለሁ። ስለዚህ በተቻለ መጠን ይሄንን ቪዲዮ መተከታተሉ ሁሌ ቪዲዮ በለቀቁ ቁጥር ባለፈው እናንተም ስለጠየቃችሁኝ ይሄንን የስም ቻሌንጅ አቀርብላችኋለሁ። ቻሌንጃችሁን አክሰፕት አድርጋችሁ መስራት ዋናው ጥቅም ለእናንተ ነው። ለምሳሌ በዛሬ ቪዲዮ ላይ በምስሉ ላይ ከምትመለከቱት ቻሌንጅ አለሙ የሚባል ሰው ቢሆን ኤ 50 ጃምፒንግ ጃክ ይሰራል፣ ኤል በሚለው ፊደል ደግሞ 20 ስኬተር ለንጅ ይሰራል፣ ኢ በሚለው ፊደል 1 ደቂቃ ዋል ሲት ያደርጋል፣ ኤም 20 በርፒ ይሰራል፣ ዩ 30 ፐልሲንግ ስኳት ይሰራል። ስለዚህ አለሙ የሚባል ሰው ካለ ይሄን ቪዲዮ የሚከታተል እነዚህን ስራዎች ይሰራል ማለት ነው። ስለዚህ እናንተም በስማቹ ላይ ባሉ ፊደሎች ዝርዝር ስንት ስራ ሰራችሁ ኮሜንት ላይ ብታስቀምጡልኝ ደግሞ ቀጣይ ጊዜ ይሄንን ቻሌንጅ ለማስቀጠል ይጠቅመኛል ብዬ እላለሁ። ለማንኛውም ቀጥታ ወደ ቪዲዮ ስዳቸዋል። አስቀድሜ እንደገለጽኩላችሁ ምንም አይነት መሳሪያ ሳንጠቀም ትራይሴፕሳችንን የምንገነባበት ምርጥ ቪዲዮ ነው በዛሬ ይዤላችሁ የቀረብኩት። ቀጣዩ ስራዎች እንግዲህ የሰውነትን ክብደት በመጠቀም ብቻ የምንሰራቸው ሲሆን ሁሉም ስራዎች በሚባል ደረጃ ትራይሴፕስ ላይ በቂ ጫናን የሚያሳድሩ ናቸው። ይሄ ማለት ምንድነው? በቤት ውስጥ የምንሰራቸው አብዛኞቹ ስራዎች ክፍተት አለባቸው። ክፍተታቸው ምንድነው? ለጡንቻችን በቂ የሆነ ክብደትን እንዳያገኝ ያደርጋሉ። ስለዚህ እነዚህ ስራዎች ሞር ለካልስቴኒክስ የሚቀርቡ ስለሆነ በጣም በጥሩ ሁኔታ ሰውነታችንን ለመገንባት አማራጭ ይሆናሉ። ከዚህ በተጨማሪ እንግዲህ እነዚህን ስራዎች ደግሞ ከጂም ውስጥ ወይም ደግሞ ከክብደት ጋር ደግሞ አንድ ላይ ብታቀናጇቸው ደግሞ እጅግ በጣም ምርጥ የሆነ ለውጥን ቶሎ ሊያመጡላችሁ ይችላሉ። ከዚህ በተጨማሪ እንግዲህ የአብዛኞቻችን ችግር ምንድነው? እጃችንን ትልቅ ማድረግ ላይ ከብደን ይችላል። ምኑ ነው የሚቸግረን? ትራይሴፕስን ይሄ የፈረስ ጫማ የሚሉት ነጮቹ ወይም ሆርስ ሹ የሚሉትን ቅርጽ ማምጣት ነው ከባዱ ነገር። ስለዚህ ይሄንን ለማምጣት ደግሞ ከጂም ውስጥ የክብደት ስራዎች በተጨማሪ እነዚህን ስራዎች መጨመር የተሻለ ጥቅም ያስገኛል ማለት ነው። በዚህ አጋጣሚ በነገራችን ላይ በየቀኑ ክትትል የምትፈልጉ ከሆነ በየሳምንቱ የአመጋገብ ፕሮግራም እንዲሁም ደግሞ በየሁለት ሳምንቱ ደግሞ የስራ ፕሮግራም በሰውነታችሁ ላይ ተመስርቶ እንዲዘጋጅላችሁ ከፈለጋችሁ በተመጣጣኝ ዋጋ እኔው ራሴ አዘጋጅላችኋለሁ። ቴሌግራም ላይ ሃይፐርትሮ ብላችሁ ጻፉልኝ። እዛ ላይ ዲስከስ አድርገን መጀመር የምትችሉ መሆኑን ልገልጽላችሁ እወዳለሁ። ለማንኛውም አሁን ቀጣዮቹን ወደ 6 የሚጠጉ ስራዎችን ተመልከቷቸው። ከተመለከታችሁ በኋላ የጂም ውስጥ ስራዎቻችሁ ውስጥ ብታካትቷቸው ወይም ደግሞ ቤት ውስጥ የምትሰሩ ደግሞ ለብቻቸው ብትሰሯቸው በአጭር ጊዜ ውስጥ ለውጡን ራሳችሁ ሰውነታችሁ ላይ ማየት ትችላላችሁ ማለት ነው። ስለዚህ ልክ እንደ ሁልጊዜ ሁላ ቪዲዮውን ላይክ በማድረግ ኮሜንት በመስጠት ብትደግፉኝ ደግሞ የበለጠ ለመስራት እበረታታለሁ። ቪዲዮውን ተከታተሉና ስራዎቹን በሚገባ በትክክለኛው ፎርም እንድትሰሩ ጋብዛችኋለሁ። መልካም ጊዜ ይሁንላችሁ።